በስማብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን። ውድ የቤተ ተዋሕዶ መንፈሳዊ ቻናል ተከታታዮች ዛሬም እንግዲህ ባለፈው ባቀረብነው አይነት ይዘት ይላችሁ መጥቻለሁ። ከማበራዊ ድረገጽ ያገኘናቸውን ነገሮች ናቸው ይላችሁ የመጣሁት። እንግዲህ የዛሬው ትንሽ ለየት ያደርጓል። እኔ ከቪዲዮቹን ስሰበስብ ከቤተ ክርስቲያን ጋር የሚገናኙት ነውና አሁን አንድ ሰው ላሳያችሁ የሱን ቪዲዮ ያያየን ዛ መናወሮን እናወራለን። ያስኩዛሬ የወጁ ላይ እንደዚህ አንተ ማን አንተ ከነና ላይ ባል ይጣሉ በቃ አድቆም ከማል ወጣ ተሏል ይጣሉ ተመልከተ እግዚአብሔር እንደዚህ ማውራቱ ማስለፍለፍ መቆማት ዋጌ ይለው ነገር ሳታረኩብ ዳንኪራ መንፈስ ውጣ ቶሎ በል ውጣ ሰውነቱን ፍታ አባ ማን ልቃል ነበር ማለት አሁን ከቤተክርስቲያን ጋር የሚገናኙ እንደነበረ ይሶጂ ቶሎ በሉ ለጣናለ የዘፈን መንፈስ የዳንኪራ ለተኛ ደሙ ማተባ በደሙ የገባ ፋጥን ማዘው ላይ ታያችሁ ይችላል በኋላ ተልታላችሁ አትችልማ ኢየሱስ ሄዶ አትችልማ አትከነው እንደዚህ ነው እሳት የምንዘረፍ ምገርም ሳውንድ ትራክ ቋላም ይገባ በቴሌቪዥን በኢትዮጵያ በኤርትራ በመላው ዓለም የምትከታተሉ በጌታ በኢየሱስም በኢትዮጵያ ባህላዊ ዘፈን ውስጥ ያለ የዘንዶ ኃይል የዛር መንፈስ የክፉር ኩሳን መናፍስት ኃይል በኢየሱስም ከብሔራዊ ቲያትር ላይ ተረከቱ በኢየሱስም ከተለያየ ዳንኪራ ከመካሄድባቸው የዘፈን ስልጣናት ከመሰጠባቸው በኢየሱስ ክርስቶስም ልጆቻችንን ከዋለ በኢየሱስም ልጆቻችንን ከበላ ስፍራ አሁን እሳትን ላኩኝ በኢየሱስም ጮናው በኢየሱስም ነፍሳቸውን የገዛ እሳት በሉልኝ አሁን ሸሚዙን ይፈጥታል እጆቻችሁ ዘርጉልኝ አሁን ይህ ቪዲዮ ሳይ ከምንድን ነው ወጣው? እሺ እውነት ይሁንና ከምንድን ነው ግን ያወጣው? አሁን መልሶኮ ወደ ጭፈራ ነው ሰደው አይደል? ጭፈራ ላሳያችሁ አንድ ቪዲዮ ያሳያችሁ ምንድነው ይሄን ቪዲዮ ከቤተ ክርስቲያን ጋር ይገናኛል። ስለ ጥምቀት ነው የሚያወራው ሰውየው። ጥምቀት ጣውት ነው በየአደባባዩ የሚያወጡት ጣውታቱ ማለት እንደዛ ያለ ፓስተር ነው። እስቲ እሱን ደሞ ሰምተን ደሞ እንመለሳለን። ኦርቶዶክስ ቤተ ክርስቲያን ውስጥ ከሚከበሩ በዓላት መካከል አንዱ የጥምቀት በዓል ነው። ትግስት የምትባል ሴት በመንፈሳዊ ህይወት በጥምቀት በዓል ካንቺ ጋር ራዱ ታኒ ናማሱ ሳሙኤል የሚባል ሳሙኤል የሚባል አብራችሁ ነደራችሁ
እግዚአብሔር ወደ ወጣለ ማይክ ሶፍት ጌትውና ለቃፍ ወድ ያብይ ተቋዱ መንፈሳዊ ቻናል ተከታታይ ከምንም በላይ ከላይኩም እንደገና ማይክ ሰብስክራይብ ከማረጋችሁም በላይ የሚያስፈልገኝ ሼር ማድረግ ነው። በጌታ በኢየሱስ ስም የእግዚአብሔር አብ በእናንተ ላይ መጣ። እንጀቆሮ አጣጣችሁ ይሁን ቲክቶክ ላይ መልእክት ያላችሁ ሌላኛው ማገረገጽ ላይ መልእክት ትችላላችሁ ማለት ነው። እና ሼር በማድረግ ተተባበሩ በእግዚአብሔር ስም ጠይቃችኋለሁ። ስሜን በህይወት መዝገብ ላይ በኢየሱስ ስም ባይል ሶስት ጊዜ ጾና ለቃትና ሂድ። አንድ አንድ ሁለት ይቀራል ሁለት ይቀራል ሁለት የመጨረሻ ሂድ። ለጌታ ክብር ያው አሁን ያን ሰውዬ ምንድነው ሲንከረከት የነበረው ሰውዬ ያለ አሁን ወደ ምን እንደመለሱ ወደዛ እንደወሰደው ያው ወደ ምንድነው ማለት ምን ነው ያሻሻለኝ እዛው እኮ ያው እኔ መዝሙር ብለው መሰየማቸው ነው ይላሉ ምንድነው ሲጀመር እኮ አምልኮ እኮ ስጋ ነው። ስጋ ማስደስቻ ሳይሆን ነፍስ ማስደስቻ ነው። በኦርቶዶክስ እምነት በጣም ዘምረን በጣም አመስግነን ነፍሳችን ደስ ሳይለው ስጋችን ደስ ካለው ነው ነው። ዛሬ በጣም ነው ተናንቱ ለዛ ነው ልጅ ነው ማታብራስ አስተ I am not a man. እኛ ጋር ደግሞ አንድ ዲያቆናል ዲያቆናልና እስቲ ሁለቱን ላሰማችሁና ያው ሰምተን ዝም ብለን እናልፋለን። እንደዚህ ላይ ምንም ማወራችሁ ነገር የለም። ይሄንን ቪዲዮ ከመክፈቴ በፊት ወይም ከማሳየቴ በፊት ሐሳብ አስተያየት ካላችሁ ለኔ ከስር ኮሜንት ላይ መጻፍ ትችላላችሁ። እንሂድ ወደ ባችሁነት እሺ። እንግዲህ እንደተመለከታችሁ ሰውና ይህ ልጅ የዘመረላቸው ልጅ በአሁን ኦርቶዶክስ ቤተክርስቲያን ውስጥ ቢሆን ነው እንደዚሁ እንደ ልጁ ቅዳሴ ቀድስ ነበርና እናንተም ልጅ ኖሯችሁ ወደ ሰንበት ትምህርት ቤት ወይም ከሰንበት ትምህርት ቤት ሌላም አብነት ታስተምሯቸው መልካም። እሺ
እነሱ ጋር አሁን እናብቃ እነሱ ጋር አሁን እናብቃና እስቲ ወደ ዋናው ደሞ እንምጣ ወደኛ አሁን ወራ ጽጌ የወራ ጽጌ ጾም ገብቷል እና ያው ጽጌ የሚታወቀው በጽጌ ረዳ ነው ለዛ ነው ዛሬ በ እንኳን የነበረ ነው ይሄኛው አበባ ያመጣሁት ማለት ነው ያው እንግዲህ አበባ ይዘምተናል እና ጽጌን ጾም በማሰብ ነው እስቲ ጽጌ ሲነሳ ደግሞ መምህር ዘበነ ዶክተር ቀሲስ መምህር ዘበነ የተናገሩት ስለ ወራ ጽጌ የተናገሩት አለ ከስደትም ጋር አያይዘው ነው የተናገሩት እስቲ ሳቾን እንስማና ደግሞ አው አገር ጥላችሁ የተሰደዳችሁ ትኖራላችሁ ባላችሁበት እግዚአብሔር ይጠብቃችሁ ደግሞ የምትመለሱበትን የበረከት ህይወት ያድላችሁ ሌሎች ግን እዛው ሀገር ውስጥ ሆናችሁ ወደ ሌላ የተሰደዳችሁ አላችሁ ከቤተ ክርስቲያን የተሰደዳችሁ አላችሁ አዳምና ሔዋን ከገነት እንደተሰደዱ ከቤተ መቅደሱ የተሰደዳችሁ አላችሁ ትላንት የጣኑ ሽታ ሲሸታችሁ የነበራችሁ ዛሬ በሲጋራ ጭስ የታፈናችሁ አላችሁ ትላንት የመቅደሱ መዓዛ የነበራችሁ ዛሬ በሽሻ የተበከላችሁ አላችሁ ትላንትና ስጋው ደሙ ስትቀ በሉ በህፃንነታችሁ እንሆነ ጸላችሁን ለብሳችሁ እየሰገዳችሁ ያ የቀደመ ፍቅራችሁን ዛሬ ግን በጫት የቀየራችሁ አላችሁ በአጉልሱስ የቀየራችሁ አላችሁ ሌሎች ደግሞ ያሰደዳችሁ አላችሁ መቤታችንን ሄሮድስ እንዳሳደዳት ህፃኑን ሄሮድስ እንዳሳደደው ዛሬም ሌላውን ዓለም ምታሳድዱ ትኖራላችሁ በክፋት አስተሳሰብ በሐሜት ንግግር በከንቱ ሐሳብ በማይጠቅም ነገር ወገኖቻችሁን የጎዳችሁ ሚስቶቻችሁን የጎዳችሁ ባሎቻችሁን የጎዳችሁ ጓደኞቻችሁን የጎዳችሁ ወንድሞቻችሁን የጎዳችሁ እህቶቻችሁን የጎዳችሁ አላችሁ በማይተመን በማይነገር የዘር የጎሳ የቀበሌ አስተሳሰብ ስንቶች ዛሬ ተሰደዋል በቤንሻንጉል ስንቶ ተሰደዋል በእንሆ በጅጅጋ ስንት ነገር ሆኗል በሌላው ዓለም ስንት ነገር እየሆነ ነው እናንተን ነው እንግዲህ ክርስቶስ የሚናገረው ከዛ ተወጡ ዘንድ ነው ሄሮድስን ከመትሆኑ ይልቅ እንደ ዮሴፍና እንደ ሰሎሜ ጌታና መቤታችንን ተከተሉ ገዳይ ከመቶይኑ ቅጃችሁ ህንጻ ታጠቡ ክርስቶስ የተሰደደው ለኛ ነው የህፃኑ ስደት ዲያብሎስን ሰደደው አሁንም የዲያብሎስ መንፈስ ለዘላለም ያፈረ የታሰረ የወደቀ የረከሰ ይሁን እንደዛሬ ባለቀን ኢየሱስ ክርስቶስ ቁስቋም ላይ አረፈ ከናቱ ከድንግል ማርያም ጋር ከዮሴፍና ከሰሎሜ ጋር ይህም እኛን ደብረ ጽዮን ላይ ሊያቆመን ነው በሰማይ መንግስቱ ሊያቆመን ነው በደብረ ዘይት ለፍርድ ሲመጣ በቀኙ ከሚቆሙት ቅዱሳን ይደምረን የመቤታችን ምልጃ ይለየን ጉየተ ህፃን አጉየዮ ለዲያ እሺ ያው ለመምህራችን እግዚአብሔር አምላክ ቃልዮትን ያሰማልን እሺ ወደ ቀጣይ ቪዲዮ ሶስዳችሁ ለምን ተመለሰ እንዳትሉኝና ያው ከመረሰው ይይ ነው ዮናስ ሆይ ምና ወጓት ምናምን ይላል እና ፖሊሱ የተናገረውን ላሰማችሁ ሰተሳ ጀምሮ የማታ በኢየሱስ ተጣታይ በኢየሱስ በተማታ ይሁን ተማታ ተማታ ተተበረ በጠፊ ይበለ በደዙም ነው በጠፊ ይበላት እንደዚህ አሁን ካሜራ ስላየ ነው እንጂ አስቆመው ነበር ለማስቆም ይቻለ እንዴት እንዳላስቆመው እንጂ እሺ ለማንኛውም ዛሬ ያዘጋጀሁላችሁ ቪዲዮ ይንመስል ነበር እንደነገርኳችሁ ለወንድም ለእህቶቻችሁ ሼር በማድረግ ተባበሩኝ ከዛም ቪዲዮ ከተመቻችሁ ላይክ ማድረግ ሆነ እርሱ የመጨረሻው ከ አንድ አባት አሉ የሳቸውን ድንቅ ንግግር ያቀመተን ይመልሱ ህንጻ እግዚአብሔርን ያፍርሱ ሰውነታቸውን እየቆረጡ ሽንት ቤት አይክተቱ እግዚአብሔር ደግም ፍረጥበት የሚፈጥርበትና አካል አይዝጉ ሐረመኔ ጋር አይላጉ እስበሳቸው አይዋጉ ተመለሱ የማይመለስ እግዚአብሔር አይደለም ነጭ ከመልበስ ፍቅር ነው መልበስ ቤተክርስቲያን ከመረጥ አንድ ቀን ነው መለወጥ ንገሯቸው
ሩጫ ነው የሚወዱት። አንደዚህ ከሰጡ የዘላለም ጻድቅ ናቸው። መጀመር ያለባቸው ለእግዚአብሔር አልሰጡም። መስዋዕተ ከወቁርባነ ከይሰመርኩ ለከይላል ሰርቆም ይመጸውታል። አምስት ሴት አግብቶም ባለንሳ አባት ነኝ ይላል። ህግ አይጠብቁም። የሀገር ፍቅር የላቸውም። የስደት ፍቅር አልተለያቸውም። የፈረንጅ ሽንት ቤት ከማጠብማ ኢትዮጵያን ተፋቅሮ ጥሩ ሥራ ሰርቶ መልካም ሥራ ተክቶ መልካም ትውልድ አፍርቶ መሄድ አይሻልም ነበር? የተወለደውን ስናየው ያሳሳናል። ያለቀውን ስናይ ያከሳናል። አዎ እሚሰማት ካገኘች ቤተ ክርስቲያን አሁን ሕዝቡ ሕዝብ አይደለም። ምስሉን ነው የቆመ። አዎ ምስሉን ነው የቆመው። ምስል ማለት ፈረንጅ ሰው ሰርቷል። ጅማት የለውም። አሻንጉሊት ተብሎ በየሱቁ ቆሟል። አሜሪካንም ሰርቷል። ጅማትም አደረግን ብሏል። ያቺ ብቅ ጥልቅ የምትለው እንዴት ናት አለ። ነፍስን ለመፈለግ ነው። የኢትዮጵያ ሕዝብ ከዚህ ምሳሌ ተለይቷል። ፍቅር ከሌለ ቀፎ ነው። ሰላም ሰላም የሚባለው ባፍ አይደለም። ሰላማዊ ሰልፍ እያሉ አስፋልት ሲጠርጉ ከመዋል በቤተ ክርስቲያን ተሰብስቦ እግዚኦ ማለት ይበልጥ። ግን መጀመሪያ እስበሱ ይታረቅ። እስበሱ ሰላም ከሆነ ሰላም መሪ ይሰጣል ጌታ። ሕዝቡ ጠማማ ከሆነ የባሰ ያመጣል። ከዘመነ ወሪቱ እንቀዳ ነበር ሰዓት ያ ግብር እንጨርሳለን። ስለነበረን ጊዜ ሁሉ የአምላካችን ያሉ እግዚአብሔር ስም የተመሰገነ የከበረ ይሁን። ሀሳብ አስተያየት ካላችሁ ኮሜንት ላይ መጻፍ ትችላላችሁ። ሰላም ቆዩ።